ዛሬ የምናየው የመጨረሻውን ቶፒክ ወይም የመጨረሻውን ሌሰን ፋንክሽንስ የሚለውን ነው። ፓይተን ፎር ቢጊነርስ የሚለውን እየጨረስን ነው። ፋንክሽን ኢዝ ኤ ግሩፕ ኦፍ ሪሌትድ ስቴትመንትስ ዛት ፐርፎርምስ ኤ ስፔሲፊክ ታስክ። Functions help break our program into smaller and modular chunks. As our program grows larger and larger, functions make it more organized and manageable. ፕሮብለማችን በጣም ሰፊ ከሆነ ያን ፕሮብለም ወደ ትንንሽ ታስኮች ቀይረን ጀስት ሲምፕል ፕሮብለም መስራት ስለማይከብድ ጀስት ወደ ሲምፕል ቀይረን ፕሮብለሙን ሶልቭ እንድናደርግ የሚጠቅሙ ናቸው ፋንክሽኖች። በራሳችን ክሬት ማድረግ እንችላለን። ክሬት የሆኑ ፋንክሽኖችም አሉ፣ እነሱንም እናያለን። ትሩ ኦር ፎልስ ፋንክሽንስ ሜክ አወር ኮድ ሪዩዜብል። ትሩ ነው፣ ደግመን እንድንጠቀም ያደርጉናል። A function has a name and can have arguments. ስም አለው ፋንክሽን የምንለው ስምና አርጊመንት ሊኖረውም ላይኖረውም ይችላል። ጀስት ፕሪንት ሄሎ በሚለው ኮድ ውስጥ እንደምታዩት ፕሪንት ስሙ ነው የፋንክሽኑ ስም፣ ሄሎ ደግሞ አርጊመንት ነው። ጀስት ብራኬት ብቻ መቀመጥም ይችላል። እሱን እናያለን። Drag and drop from the options below to call the print function with 42 as the argument. ስለዚህ print 42 There are many built-in functions in Python. Just የተሰሩ functions አሉ. To jog your memory, here are some examples that you have already seen. ከዚህ በፊት ያያቸው ፋንክሽኖች እነዚህ የምታያቸው ከዚህ በፊት ያየናቸው ፋንክሽኖች ናቸው። ኮንትሮል ፍሎው በሚለው ቪዲዮ እና ደግሞ ሊስትስ በሚለው ቪዲዮ እነዚህን አይተን ነበር። ስትሪንግ በሚለው አይተን ነበር እና እነዚህ ፋንክሽኖች የምታውቋቸው ናቸው። ፕሪንት ሄሎ፣ ሬንጅ፣ ስትሪንግ ሬንጅ ታውቃቸዋላችሁ። We have seen the string function in the action before. What does the string function do? ምንድነው የሚሰሩ? ወደ string መቀየር ነው። ወደ string convert this argument to a string. Function can have multiple arguments. For example, range 220 ይላል has 2 arguments. እና ከአንድ በላይ አርጊመንት ሊኖር ይችላል። የሆነ ፋንክሽን ሶስትም ሊኖረው ይችላል። ሬንጅ በሚለው ውስጥ ሶስተኛውን መተካት ትችላላችሁ። ጀስት ስቴፕ እንዲያሳይ ማለት ነው። ከዚህ በፊት እንዳየነው ፋንክሽን አርጊመንትስ ኒድስ ቱ ቢ ሰፓሬትድ ባይ ኮማስ። በኮማ ነው የምንለያያቸው አርጊመንቶችን እንደምታዩት ማለት ነው። How many arguments are in this function? In this function call ስንት አርጉመንት ነው አጠቃላይ ያለው በዚህ ፋንክሽን? 3። You call the function by using its name followed by parentheses which includes the arguments. For example, we call the print function with a string argument to generate the output. ይህን አሁን ረን ስታደርጉት some text ነው። እንደገና ረን ላድርገው። ሰም ቴክስት የሚል እንትን ታገኛላችሁ። ስም አለው። ሲንታክሶቹን በደንብ ይዩ። ስም አለው፣ ከዛ ፓሬንቴሲስ፣ ከዛ በኋላ አርጊመንት ውስጡ ላይ ይኖራል ማለት ነው። Fill in the blanks to call the range function with 1 argument 8. ስለዚህ ምንድን የምናደርገው ሬንጅ እንላለን ብራኬት። ስለዚህ ከ0 እስከ 8ን ኢንክሉድ ሳያደርግ ያወጣላችኋል። List functions. Python has a bunch of useful built-in functions for lists. Len lets you get the number of items in the list like this. len የሚል ፋንክሽን እዚህ ጋር የምታዩት ፋንክሽን ምንድነው የሚያደርገው? ምን ያህል እንትኖች እንዳሉ
ቆጥሮ ነው የሚያስቀምጥላችሁ ሊስታችሁ ውስጥ ምን ያህል አይተም እንዳለ ማለት ነው። ለምሳሌ ይሄንን ረን እናድርገው። ስለዚህ 5 ነው ያለው አጠቃላይ ሊስታችን ውስጥ 5 ኤሌመንት ወይም 5 አይተም ነው ያለው። ስለዚህ ሌን የምትለዋ ፋንክሽን ለዚህ ይጠቅማል ማለት ነው። ስንት አይተሞች እንዳሉ ይቆጥርልናል። ሊስት ውስጥ 5 ኤሌመንቶች ናቸው ያሉ። ስለዚህ 5 ይሆናል ማለት ነው። አንላይክ ኢንዴክሲንግ አይተምስ ሌን ዳዝ ናት ስታርት ዊዝ 0። ሌን የምንለው ፋንክሽን ከዜሮ አይደለም የሚጀምረው። ከዜሮ ቢጀምር 4 ነበር የሚኖረው። ነምበር ኦፍ አይተም 4 ነበር የሚሆነው። ግን ከአንድ ስለሚጀምር ነምበር ኦፍ አይተም 5 የሆነው ምክንያት ለዛ ነው። ዋት ኢዝ ሪዛልት ኦፍ ዲስ ኮድ? ሌተርስ እነዚህ ሊስቶች አሉ ኤቢሲ። ሌተርስ ላይ ዲን ደምር እያልክ ነው። ስለዚህ ምን ይሆናል? ኤቢሲዲ ይሆናል። ፕሪንት ሌን ሌተርስ ምን ያህል አይተሞች እንዳሉ ሌተር ውስጥ ሌተር በሚል ሊስት ውስጥ ምን ያህል አይተሞች እንዳሉ ነው እየጠየቀ ያለው። ዲን አድ እስካደረግን ድረስ አጠቃላይ 4 ይሆናል ማለት ነው። You can also use len on a string to run and to return their length or character count. ስትሪንግ ላይ መጠቀም እንችላለን። እዚህ ጋር እንደምታዩት ናርን ላርገው ስትሪንግ ሰም ቴክስት ይላል። ከዛ የሰም ቴክስት የሚለው አጠቃላይ ወርድ ስንት እንደሆነ ነው የሚያስቀምጥላችሁ። አሁን ኦኬ ኢንተርኔት እንደገና ረን ላርገው። አያችሁ 9 ነው እንትኑ አጠቃላይ ሰም ቴክስት የሚል ስፔስም ይቆጠራል በዚህ እና እያንዳንዱን ፊደሎች ስትቆጥሩ ከስፔስ ጋር 9 ነው አጠቃላይ ውስጡ ላይ ያለው አይተም ማለት ነው። What is the output of this code? X equal to ABC. X equal to X times 2. That means ABCን 2 ጊዜ እናባዛዋለን። ABC ይሆናል ማለት ነው። ፕሪንት len X። ስለዚህ ኤክስን ስንቆጥር ስንት ሆነ? ABC 6 ማለት ነው። The append function is used to add an item to the end of the list. የሆነ አይተም መጨረሻ ላይ ልንተካ ከፈለግን አድ ለማድረግ ከፈለግን append የምትለውን ፋንክሽን እንጠቀማለን። ከዛ ብራኬት ውስጥ አድ ለማድረግ የምንፈልገውን ፋንክሽን አይተም እንጨምርና ከዛ ረን ስናደርገው ከሊስቱ ጋር አድ ያደርግልናል። 1 2 3 ነበር። ከዛ append ብለን 4 ስንጨምር 4 መጨረሻ ላይ አራተኛውን ኤሌመንት ይጽፍላችኋል። መጨረሻ ላይ ነው የሚያስቀምጠው። Note that the function is called using the list name followed by a dot. የሊስቱን ኔም ነምስ ነው የሚለው እንደምታዩት ዶት ከዛ append ከዛ ማስገባት የፈለጋችሁትን አይተም ተጽፋላችሁ። ከዛ ስታስገቡት እና ፕሪንት ስታደርጉት አንድ ላይ ረን ያደርግላችኋል ወይም ዲስፕሌይ ያደርግላችኋል። Drag and drop from the options below to add z to the end of list and print the list length እና append ትሉና ዜድን አድርግ እያላችሁት ነው። ከዛ print length of list insert new item at the given position in the list. insert የምትለዋ ደግሞ አዲስ አይተም አድ ለማድረግ ጀስት በኢንዴክስ ነምበር እንትን ታደርጋላችሁ። ለምሳሌ እዚህ ጋር ረን ላድርግላችሁና ላሳያችሁ። አንድ ኢዝ ይላል አይደል? ወርድስ ዶት ኢንሰርት ከዛ አንድ ኢዝ። አንድ ማለት ኢንዴክስ ከዜሮ ነው የሚጀምረው ካውንት ማድረግ እዚህ ጋር እና ሁለተኛው ላይ ኢዝን ተካ ያላችሁት ነው። ዜሮ ኢንዴክስ 0 ፓይተን ነው መጀመሪያ። ከዛ አንድ ፈን ነበረ። ከዛ ኢንሰርት ሌላ አንደኛው ላይ ወይም ሁለተኛው አይተም ላይ ኢዝን ተካ ያላችሁት ነው። ስለዚህ ምን ያደርግላችኋል? ፓይተን ኢዝ ፈን አጠቃላይ ያወጣላችኋል። ለምሳሌ እዚህ ጋር 0 ባረገው ጅምር ላይ ነው ኢዝ የሚገባው ማለት ነው። ምክንያቱም ካውንት ማድረግ የሚጀምረው ከ0 ነው።
ኢዝ ፓይተን ፋን ይላችኋል። እና እንዲያርገን ደግሞ በፈለግነው ፖዚሽን የሆነ አይተም መተካት እንችላለን ማለት ነው ኢንሰርትን በመጠቀም። What is the result of this code? nums equal to 98765 nums dot append 4 መጨረሻ ላይ 4 ተካ ነው የሚልክ nums dot insert ሰርድ ፖዚሽን ላይ 11ን ተካ ይልሃል። ዛት ሚንስ ሰርድ ፖዚሽን ማለት 9 8 7 በነበረበት 7ን ወደፊት ይገፋውና በ7 ቦታ 11 ስለዚህ 7 14ኛው ቦታ ላይ ይሆናል ማለት ነው። 11ን ሶስተኛው ፖዚሽን ላይ እንተካለን። ከዛ አጠቃላይ ሊንግሱን ነው ፕሪንት አድርግ እያለ ያለው። ስለዚህ ስንት ቁጥር ነው የተካ ነው? 2 ቁጥር ነው የተካ ነው። 4ን እና 11ን መጀመሪያ ስንት ነበረን? 5 ቁጥር ነበረን። ስለዚህ 5 እና 2 7 ይሆናል ማለት ነው አጠቃላይ ሊንግሱ። Index finds the first occurrence of a list item and returns its index. just እዚህ ጋር first function first item ነው የሚያወጣላችሁ። ለምሳሌ print letters dot index ከዛ rን እንዲያወጣ ስትፈልጉ ኢንዴክሱን ነው የሚያወጣላችሁ። አሁን r በየትኛው ፖዚሽን ነው ያለው? ኢንዴክስ ነምበር 2 ላይ ነው ያለው r that means ሰርድ አይተም ነው። ሰርድ አይተም ነው ማለት ደግሞ ሁለተኛው ኢንዴክስ ላይ ነው የሚገኘው ማለት ነው። እና ሁለተኛው ደግሞ እንደሚለው print letters dot index p ያለው ስንተኛ ላይ ነው? 0 አይደለ? የመጀመሪያውን ነው የሚያወጣው። እዚህ እንደምታዩት እንትኑ ላይ 2 p ነው ያለን፣ ግን የመጀመሪያውን ነው የሚያወጣልን። የመጀመሪያውን ፖዚሽን አንዲ የመጀመሪያውን ካገኘ ሌላ የሁለተኛውን አያወጣላችሁ ማለት ነው። ኪው ደግሞ ጀስት ኢንዴክስ ነምበር 1 ላይ ነው የሚገኘው። ኢንዴክሱን ለማግኘት በዚህ ሜተድ እንሰራለን። an error is returned in case the specified item is not found in the list። ለምሳሌ print letters dot index ከዛ a ብላችሁ አያወጣም፣ ምክንያቱም a እዚህ አይተም ውስጥ የለም፣ እዚህ ሊስት ውስጥ የለም። ስለዚህ ኤረር ነው የምታዩት ማለት ነው። what is the output of this code? x equal to የምታዩት ሊስት አለ y equal to x times index 4 ይላችኋል። ኢንዴክስ 4 ማለት ደግሞ ስንት ነው? 1 ነው። ኢንዴክስ 0 2 ነው። ኢንዴክስ 1 4 ነው። እና ኢንዴክሱን ነው የጠየቃችሁ። እዚህ ደግሞ ኢንዴክስ 4 ሲላችሁ 4 ያለበት ኢንዴክስ፣ ስለዚህ አንደኛው ላይ ነው ያለው 4 ስለዚህ በኤክስ ሊስት ውስጥ 4 የሚገኘው በኢንዴክስ 1 ነው ማለት ነው። ስለዚህ y equal to 1 ይሆናል። ፕሪንት y ስትሉ 1 ነው ያወጣላችኋል። ማክስ ሊስት እና ሚን ሊስት የሚል አለ። ማክሲመም እና ሚኒመም ከሊስት ውስጥ ማክሲመሙን እና ሚኒመሙን የሚያወጣላችሁ ኮድ ነው። ረን ስታደርጉ ፕሪንት ማክስ ኤክስ ይላችኋል። ማክስ ሚን ኤክስ 1 ነው። ማክስ ኤክስ 42 ነው። ስለዚህ ማክሲመም እና ሚኒመም ነው የሚያወጣው ይሄኛው። can you determine the output of this code? nums equal to list ይሄ ሊስት አላችሁ። ከዛ result equal to mean of nums plus max of nums። ስለዚህ mean of nums ስንት ነው? 1 ነው ሚኒመሙ። ማክሱ ደግሞ ስንት ነው? 5 ነው። ስለዚህ 5 እና 1ን ስንደምር ሪዛልት ስንት ይሆናል? 6 ይሆናል። ፕሪንት ሪዛልት ስንል 6ን ይሰጠናል ማለት ነው። ሊስት ዶት ካውንት አይተም ይላችኋል። ይሄ የአይተሞችን ካውንት ነው የሚያደርገው። ሊስት ዶት ሪሙቭ አይተም ይላችኋል። አይተምን ሪሙቭ ማድረግ ከሊስት ውስጥ ሪሙቭ ማድረግ የምፈልጉት አይተም ካለ ሪሙቭ ዶት ሊስት ዶት ሪሙቭ የሚለውን ተጠቀሙና ከዛ የአይተሙን ሪሙቭ ማድረግ የምፈልጉትን አይተም ትጽፋላችሁ። ከዛ ሪሙቭ ያደርግላችኋል። ሊስት ዶት ሪቨርስ ማለት ደግሞ ጀስት ማዞር ነው። ሊስቶቹን ማዞር መገልበጥ ማለት ነው። ፕሪንት ኤክስ ዶት ካውንት 2። ስለዚህ ሁለትን ካውንት እያደረገ ነው። እዚህ ሊስት ውስጥ ሁለት ስንት ጊዜ እንደተጻፈ ካውንት ነው እያደረገ ያለው። ስለዚህ 3 ጊዜ ነው የተጻፈው፣ 3 ፕሪንት ሆነላችሁ። ሁለተኛው ደግሞ ኤክስ ዶት ሪሙቭ
ፎርን ሪሙቭ ነው የሚያደርገው። ስለዚህ አራትን አታዩም ማለት ነው በቀጣዩ እና ያንን ሊስት ጀስት ሪቨርስ እንዲያደርግ ነው ቀጣዩ ኮድ ላይ እየጠየቀ ያለው። ስለዚህ ከ9 ይጀምርና እስከ 2 እንትን ይቆጥርላችኋል። ሁለተኛውን ዲስፕሌይ ያደርግላችሁን ሁለተኛው እንትን አውትፑት እሱን ራሱን ነው የሚያዞረው። አራትን ሪሙቭ ባናደርግ ኖሮ እዚህ ጋር ላጥፋውና and run again እዚህ ጋር አራትን ታያላችሁ በሁለተኛው መስመር ማለት ነው። እና ሪሙቭ ስላደረገው ነው መጀመሪያ አራትን ያልተጠቀመው። ገስት አውትፑት ኦፍ ዲስ ኮድ ሊስት አለን። ከዛ ሊስት ዶት ሪሙቭ 2 ይለናል። ሁለትን ሪሙቭ አድርገን ስንት ቀረ? 8 4 6 ፕሪንት ሌንግዝ ኦፍ ሊስት ስንት ነው? 3 ነው። 8 4 6 አጠቃላይ 3 ነው። ፕላስ ሊስት ዶት ካውንት 6 6ን ካውንት እናደርጋለን። ስንት ነው? ስንት ጊዜ ነው 6 ያለን? አንድ ጊዜ አይደለም። ስለዚህ 3 እና 1 ስንደምረው 4 ነው። ፕሪንት 4 ሶ 4 ኮድ you are working on a queue management program. The queue is represented by a list. Write a program to take an input, add it to the end of the queue and output the resulting list. እና append የሚለውን ተጠቀሙ ነው የሚላችሁ። ይሄ ሊስት አለን። ስለዚህ ለምሳሌ እንበልና x ኢኳል ቱ ኢንፑት እንበለው። የምናስገባው ኢንፑታችን x ነው። ከዛ ኪዊ ዶት append ከዛ x ይሄ ኢንፑት የምናደርገው x ነው። ከዛ ኢንፑት ካደረግን በኋላ ፕሪንት ኪዊ ራን ላድርገው። ዴቪድ የሚለውን ስታስገቡ መጨረሻ ላይ ዴቪድን አድ ያደርግላቸዋል። ዋት ኢዝ አውትፑት ኦፍ ዲስ ኮድ? ነምስ ሊስት አለን። ነምስ ዶት ኢንሰርት 1 3 ኢንዴክስ ነምበር 1 ላይ ዛት ሚንስ በአራት ቦታ 3ን ነው የምናስገባው። ስለዚህ 4 ሁለተኛው ፖዚሽን ላይ ሄዳል። አይ ሚን 3ኛው ፖዚሽን ላይ ሄዳል ማለት ነው። ወደፊት ይገፋል 4 ነው። ነምስ ዶት ሪሙቭ 9 9ን ደግሞ ሪሙቭ አደረግን። ነምስ ዶት ኢንሰርት 0 ነምስ ዶት ካውንት 8 8 ስንት ጊዜ ነው ያለን? አንድ ጊዜ ነው ያለን አይደል? ስለዚህ 0 በ0 ኢንዴክስ ላይ አንድን አድ እንድናደርግ ነው እየጠየቀ ያለው። ስለዚህ አንድን አድ ስናደርግ ሊስታችን ስንት ይሆናል? 1 2 3 4 ይልና 8 ከዛ 9ን ሪሙቭ አድርገነዋል። ከዛ 5 ሶ ፕሪንት ነምስ 3 ዛት ሚንስ ኢንዴክስ ነምበር 3 ላይ ማን ነው ያለን? አሁን 1 2 3 ከዛ 4 ማለት ነው። String functions. Strings have a format function which enables values to embedded in it using placeholders. ለምሳሌ ኮዱን ስናየው ከርሊ ብሬሶችን በመጠቀም እንደዚህ ፎርማት ማድረግ እንችላለን። ለምሳሌ ነምስ ብሎ ሊስት አለን እና ከዛ ኢንዴክስ ነምበር እንጠቅስና ነምበርስ ከዛ ኮለን ጀስት ይሄ ሜሴጅ ነው የፈለጋችሁት ማለት ትችላላችሁ። ከዛ በከርሊ ብሬስ ውስጥ 0 1 2 ዶት ፎርማት ነምስ ኢንዴክስ ውስጥ 0 ነምስ 1 ነምስ 2። ስለዚህ በቀጥታ ምንድነው የሚያደርገው? እዚህ ጋር የጠቀስናቸውን ኢንዴክስ ነምበሮች እንዳለ ያመጣና
ነምበርስ ውስጥ ይከትልናል ማለት ነው። ነምበርስ 4 5 6 እንደምታዩት አውትፑታችን ይሄ ይሆናል። What is the result of this code? Print 0 1 0 ፎርማት አብራ ካድ ይላል እና አብራ የመጀመሪያው ነው ወይም ኢንዴክስ ነምበር 0 ነው። ካድ የሚለው ደግሞ ሁለተኛው ነው ማለት ነው። ዛት ሚንስ 0 እና 1 ኢንዴክስ ነምበር 0 እና 1። ስለዚህ ፕሪንት 0 የሚለው ይሆናል አብራ የሚለው ይሆናል ማለት ነው። አብራ ከዛ ኢንዴክስ ነምበር 1 ደግሞ ካድ ነው። ኢንዴክስ ነምበር 0 ደግሞ አብራ። ስለዚህ አብራ ካድ አብራ ይሆናል ማለት ነው። You can also name the placeholders instead of the index numbers. በኢንዴክስ ነምበር ፈንታ ፕሌስ ሆልደሮችን መጠቀም ትችላላችሁ። ጀስት እዚህ ኮዱ ላይ እንደምታዩት ረንስ አድርገው ተመሳሳይ ነገር ነው አፕን የሚያደርገው። ጀስት ኤክስን እና ዋይን ነው የተጠቀምነው። ምንም አዲስ ነገር የለውም። What is the result of this code? ስትሪንግ ይላችሁና ከዛ CBA አለ። ፎርማት A = 5 B 9 ነው C ደግሞ 7 ነው። ስለዚህ ስንት ይሆናል? 7 9 5 Join a list of a string with another string as a separator. እዚህ ጋር እንደምታዩት ጆይን የምትለው እንትን ፋንክሽን ጆይን ለማድረግ ትጠቅማለች። የሆነ ሰፓሬተር መሃል ላይ በመክተት ማለት ነው። ለምሳሌ እዚህ ጋር በኮማ ነው ሰፓሬት የሚሆነው። ከዛ ስፓም ኤክስ ሃም የሚለውን ጆይን ማድረግ ነው ስራዋ እና ረን ስታደርጉት ስፓም ኮማ ኤክስ ኮማ ሃም እና ኮማው የትኛው ነው? እዚህ ጋር የምታዩት ይሄኛው ኮማ ነው። ኤም ባጠፋላችሁ እንዴት ነው የሚሆነው? በስፔስ ብቻ ይቀመጥላችኋል ማለት ነው እና ሰፓሬተር በመጠቀም ጆይን ማድረግ ነው ስራው። The result of join is a string. A split is the opposite of join. It turns the string with a certain separator into a list. እና እንደምታዩት እዚህ ጋር ስትሪንግ ዶት ስፕሊት የሚል እንትን አለ እና ኢንዴክስ ውስጥ ይከትላችኋል። አይ ሚን ጀስት ሊስት ኦርደር ውስጥ ማለት ነው። ረን ሳደርገው ይሄንን በተቃራኒ ከጆይን በተቃራኒ ሰም ኮማ ቴክስት ጀስት ኦፖዚት ቀደም ያያችሁት የጆይን ኦፖዚት ነው ይሄ እና ጆይን ከሚሰራው በተቃራኒው ነው የሚሰራው። ሰም ቴክስት ጎዝ ሂር የሚለውን ጆይን የሆነውን እንትን ሰፓሬት አድርገውና በሊስት መልክ አስቀምጠላችሁ ማለት ነው። Fill in the blanks to output the second word of the given string. second word ስለዚህ በሊስት መልክ ለማስቀመጥ ስትሪንግ አይ ሚን ስፕሊት እንላለን። ከዛ ሰከንድ ማለት ፈርስት ነው። ፕሪንት replace one substring in a string with another. that means የሆነ string replace ያደርግልሃል ወይም በሆነ string የሆነ አንድን string ይቀይርልሃል ማለት ነው። ለምሳሌ ሄሎ ሚ የሚለውን በወርልድ ሪፕሌስ ሲያደርግ ተመልከቱ እዚህ ጋር እና ሪፕሌስ የሚለው እንደዛ ነው የሚሰራው። ሪፕሌስ ማድረግ ነው ስራው። fill the blanks to replace all exclamation mark characters in a string with a dot እና ምንድን የምናደርገው እዚህ ላይ ሪፕሌስ እንላለን። ከዛ exclamation mark ከዛ በዶት string functions lower and upper change the case of the string to lower case and upper case. lower እና upper የምንለው ሁሉንም just string ወደ lower እና ወደ upper case መቀየር ነው ስራው። run የመጀመሪያ ሁሉም lower case ላይ ነበር እንደምታዩት። ከዛ upper case አድርገው
የሎወር ኬዙን ደግሞ ወደ አፐር የአፐሩን ወደ ሎወር fill in the blanks to turn the string uppercase ምንድን የምታደርጉት a dot upper ኮድ ኮች broken keyboard ነው your friend sent you a message however his keyboard is broken and types a hash instead of a space በስፔስ ቦታ ሃሽ ነው እችን የመሰላል ሲምቦል ነው የሚጽፍላችሁ replace all of the hash character in the given input with spaces and output the result replace አድርገ ነው የሚል በስፔስ replace አድርገ you can use the replace function of the string to replace one of the substring with the other message እንደ input ተሰጥቶናል so message equal to message dot replace ምንድን replace የምናደርገው ሃሽ ሲምቦል ነው በስፔስ ከዛ print message እና ይሄንን የምታዩትን ኢንፑት ከሆነ የላከላችሁ ጀስት በስፔስ ይተካላችኋል remember strings are also list what is out of this code text equal to hello print maximum text max ማለት በአልፋቤቲካል ኦርደር ጀስት ከፊት የሚመጣው ሚኒመም ነው ከኋላ የሚመጣው ፊደል ደግሞ ማክሲመም ነው እና ስለዚህ መጨረሻ ላይ የሚመጣው ፊደል ማን ነው ኦ ነው ስለዚህ ማክሲመሙ ኦ ነው ማለት ነው making your own function የራስን ፋንክሽን መስራት ትችላለህ ዴፍ የምትለውን ስቴትመንት በመጠቀም ማለት ነው ለምሳሌ እዚህ ጋር ኮዱ ላይ እንደምታዩት ዴፍ my function ከዛ ፓሬንተሲስ ከዛ በኋላ ኮለን አለ ከዛ የፈለከውን መጠቀም ትችላለህ ጀስት ዴፍን በመጠቀም ማለት ነው ዴፍ የራስን ፋንክሽን እንድትሰራ ይጠቅምሃል ማለት ነው ሲንታክሱን ተመልከቱ መጨረሻ ላይ ኮለን ፓሬንተሲስ ከዛ ኔም አለ fill in the blanks to define a function named hello ስለዚህ ዴፍ ፋንክሽን አለን ከዛ hello ከዛ ኮለን just like with if statements the code block within every function starts with a colon በኮለን ነው የሚጀምረው ወይም የፋንክሽኑን ኔም ከጨረስን በኋላ መጨረሻ ላይ የምናስቀምጠው ኮለን ነው እንደምታዩት እዚህ ጋር ማለት ነው end is indented ኢንደንት ማድረግም አለብን if ላይ እንደምናደርገው ማለት ስናደርግ እንደነበረው ካልሆነ ኤረር ነው የሚያሳያችሁ rearrange the code to define a function called test which outputs abc ስለዚህ def test የሚለውን ከላይ እናስቀምጣለን abc ይወጣላችኋል so once you have finished defined a function you can call it multiple times in your code አንዴ ዲፋይን ካርክ በኋላ የፈለከውን ያህል ጊዜ መጥራት ትችላለህ ፋንክሽኑን የፈለከውን ሪዩዝ ማድረግ ትችላለህ እንደማለት ነው ለምሳሌ ረን ሳደርገው ሄሎ የሚል ፋንክሽን አለ እዚህ ጋር እንደምታዩት ዴፍ ብለን ያወጣነው ፋንክሽን ከዛ በኋላ ፕሪንት ሄሎ ወርልድ አለን ከዛ ፋንክሽኑን በጻፍን ቁጥር ሄሎ ወርልድን እናገኛለን ድጋሚ ብጽፈው ይሄንን ናረም ባረገው እንደምታዩት ጀስት እዚህ ጋር የጻፍኩትን ያህል ያወጣልኛል
rearrange the code to declare a function, say hi and call it. መጀመሪያ ዲክሌር አድርገን ልክ ነው እንትኑ አሬንጅመንቱ ልክ ነው። The function needs to be defined before it can be called. Define ማድረግ አለብን መጀመሪያ ኮል ከማድረጋችን በፊት። Calling a function before its definition will cause an error. እዚህ ጋር እንደምታዩት ሄሎ የሚለው ከላይ ጀስት ኮል እያደረገ ያለው ከላይ ነው ዲፋይን ከማድረጉ በፊት። ስለዚህ ምንድነው የሚያደርገው ኢረር ነው። ስለዚህ ምን ማድረግ ያለብን ኢረሩን ለማስተካከል ይሄን ከተንለውና እዚህ ጋር እንጽፋለን እና እንደዚህ ስናደርግ ነው ትክክለኛ ኮድ የምናገኘው። How many lines will the following code output? def f ዋላችሁ ከዛ print 1 print 2 ከዛ ፋንክሽኑን ሁለት ጊዜ ነው የጻፈው። ስንት እንትን ነው ያለን? print 1 እና print 2 ሁለት ነው። እዚህ ጋር ያለንም ፋንክሽን ሁለት ነው የተጻፈው ሁለት ጊዜ ነው እና ሁለት እና ሁለት አራት ጊዜ ማለት ነው። ኮድ ኮች We have a function that outputs welcome user as it is called. ሲጠራ welcome user የሚል ቴክስት ዲስፕሌይ የሚያደርግ ፋንክሽን ነው እዚህ ጋር የምታዩት። We want to make it more personalized. So redesign the given function so that it will take the name of the user as input and output the welcome message with it. ስለዚህ ኔም እናስገባለታለን ከዛ ከዌልካም ከሚለው እንትን ጋር ስማቸውን ይለጥፍና አንድ ላይ ያወጣላችኋል ማለት ነው። Don't forget to indent the statement in the function. def welcome አለን ዌልካም ፋንክሽን አለን ከዛ print welcome ከዛ እዚህ ጋር ምን እናድርገው ኮዱን ኤዲት እናድርገው welcome ከዛ ስትሪንግ ስለሆነ አድ ማድረግ እንችላለን ፕላስ ኔም ስፔስ ለስተው እዚህ ጋር ስፔስ ኮማ ስፔስ ከዛ ኔም ምንድነው ኢንፑት ነው አይደል እኛን የምናስገባው ኳልቱ ኢንፑት ስለዚህ ዌልካም ስንለው ዌልካም ኔም ለምሳሌ ቦብ የሚል ስም ካስገባን ዌልካም ቦብ ይላችኋል ምናምን። You can call the same function multiple times. ተመሳሳይ ፋንክሽን multiple times ኮል ማድረግ ይቻላል ማለት ነው። function arguments Function can take arguments which can be used to generate the function output. አርጊውመንቶችን አድ ማድረግ እንችላለን። እዚህ ጋር ኮዱ ላይ እንደምታዩት ዴፍ ኤክስክላሜሽን አለና አርጊውመንት አድርገው ወርድ የሚል አርጊውመንት ከዛ ወርድ ፕላስ ኤክስክላሜሽን ማርክ ሶ ኤክስክላሜሽን አለና ስፓም በምትለው አርጊውመንት ላይ ምንድነው አድ የሚያደርገው ስፓም ወርዳችን ነው። እሷ ላይ ኤክስክላሜሽን ማርክ አድ ያደርጋል ማለት ነው። ሶ ረን ስናደርገው ስፓም ከዛ ኤክስክላሜሽን ማርክ እና አርጊውመንቶችን አድ ማድረግ እንችላለን ፋንክሽናችን ላይ። ሲንታክሶችን ደግሞ ተመልከቱ እንዴት እየተጻፈ እንደሆነ ኢንደንት እንዴት እያደረገ እንደሆነ ሲንታክሶቹን ጀስት ኮለን ምናምን እንዳትረሱ። What is the result of this code? def print double ከዛ x አለን print 2 times x አላችሁ ከዛ print double 3 በx ቦታ 3 ከተታ ነው እዚህ print double 3 ሲል በx ቦታ 3 እየተካ ነው x አርጉመንታችን ናት። ስለዚህ 3 እና x ተመሳሳይ ነው።
2 ጊዜ 3 ማለት ደግሞ 6 you can call the same function with different arguments ተመሳሳይ ፋንክሽን በተለያየ አርጉመንት ኮል ማድረግ እንችላለን ለምሳሌ ኤክስክላሜሽን ስፓም ኤክስክላሜሽን ኤክስ የተለያየ አርጉመንቶች አሉ እዚህ እንደምታዩት እና አሁን ምንድነው የሚያደርገው ኮዳችን ኤክስክላሜሽን ማርክ ነው አድ የሚያደርገው በእያንዳንዱ ስፓም በሚለው ኤግ ፓይተን በሚለው ኤክስክላሜሽን ማርክ አድ ነው የሚያደርገው ማለት ነው ረን አድርጋችሁ ይዩት arguments are used to pass information to the function አሁን እዚህ ጋር እንደምታዩት አርጉመንቶች እነዚህን ኢንፎርሜሽን የያዙትን ኢንፎርሜሽን ወደ ፋንክሽኑ ፓስ ያደርጋሉ ከዛ በኋላ ኤክስክላሜሽን ማርክ አድ ይደረግላቸዋል ማለት ነው this allows us to reuse the function logic for different values guess the output of this code def x ከዛ y አለም አርጉመንት ውስጥ print y plus 2 ኤክሳችን ኤክስን በ5 ዋይን በ5 ቀየርን ስለዚህ ኮዳችን 7 5 ሲደመር 2 7 even better you can define function with more than one argument separate them with commas arguments ሁለት እና ከዛ በላይ argument ስትጠቀሙ ኮማ መጠቀም አትርሱ እና እዚህ ጋር ሁለት አርጉመንቶችን አድ ያደረገ ነው እየጨመረ ነው print x plus y print x plus y ላችኋል ስለዚህ ይሄን ረን ስታደርጉ 13 ታገኛላችሁ ምክንያቱም በx እና በy ቦታ ላይ 5 እና 8 ስለተካኝ x plus y ደግሞ 5 plus 8 ነው fill in the blanks to define a function that takes two arguments and print their multiplication ሁለት አርጉመንትን የሚወስድ ስለዚህ ምንድነው የምናደርገው እዚህ ጋር def colon x times y as you can see in the previous example arguments can be used as variable inside the function you can have different statements in your functions working with the arguments variables such as if statement ከif እና ከloop ጋር ለመጠቀም እንችላለን አርጉመንቶችን fill in the blanks to define a function that prints yes if its argument is an even number and no otherwise if statement ያው እዚህ ጋር እንደምታዩት ከif statement ጋር እየተጠቀመ ነው def even x colon if x divided by 2 resulቱ 0 ከሆነ resulቱ ሳይሆን ሪማይንደሩ 0 ከሆነ that means x even ከሆነ እንደማለት ነው print yes else print no else ማለት otherwise code the given program defines a function print bill which takes one string argument and outputs formatted text you need to take the user input and call the function by passing the input as its argument ስለዚህ ቴክስት ነው የምናስገባው ከዛ ፎርማት አድርጎ ያወጣልናል ማለት ነው እና you need to only call the function as it will take care of the output ኮል ማድረግ ብቻ ነው ያለብን ነው የሚለው ስለዚህ ቴክስት ኢንፑት ነው ቴክስት equal to input input ከዛ print bill ምንድነው print የሚያደርገው ቴክስት በቃች ናት what is the output of this code def message num character አለ እሺ print character plus a string num ነምበሩን ወደ string እየቀየረ ነው ስለዚህ አድ ማድረግ እንችላለን ማለት ነው
ካራክተር ስትሪንግ ነው። እዚህ ጋር እንደምታዩት ኮት ውስጥ የተቀመጠው ኤ ካራክተራችን ነው። ነምበር ደግሞ 18 ነው። ስለዚህ ነምበሩን ደግሞ ወደ ስትሪንግ እየቀየረ ስለሆነ ኤን እና 18ን መደመር እንችላለን። ስለዚህ ካራክተር ፕላስ ስትሪንግ ስንት ይሆናል? ኤ 18። Returning from functions. Certain functions such as int or a string return a value instead of outputting it. ስትሪንጎች እና ኢንቲጀሮች ጀስት አውትፑት ከማድረግ ይልቅ ሪተርን ያደርጉታል ቫሊዩን እዛው እንዳለ። The returned value can be used later in the code, for example, by getting assigned to a variable. በኋላ ላይ ሊጠቅመን ይችላል ጀስት ከቫሪያብል አሳይን ካደረግን ማለት ነው። To do this for your defined functions, you can use the return statement like this. እና ሪተርን ስቴትመንት ኤክስ ፕላስ ዋይ ላይ ረን ስናደርገው እንደምናየው ኖ አውትፑት ነው። አውትፑት አይኖርም ጀስት አሳይን እስካላደረግን ድረስ። Fill in the blanks to define a function that returns the square of its argument. A square, so def return. Now we can use our function and assign the result to a variable. ከቫሪያብል ጋር አሳይን ማድረግ እንችላለን። እዚህ ጋር ኮዱ ላይ እንደምታዩት ሪዛልት አለና ኳልቱ ሰም 42 ከዛ 7 አሳይን አድርገ አሁን ረን ስናደርገው 42ን እና 7ን ደምሮ ነው የሚያወጣልን ማለት ነው። Guess the output of this code. Def x y. If x is greater than or equal to y, return x. x ስንት ነው? 4 ነው። I mean x 4 ነው። y 7 ነው። if 4 greater than or equal to 7 return x ይላቸዋል። ሪተርን ያደርጋል አያደርግም? ምክንያቱም ኮንዲሽኑ ልክ አይደለም። 4 ከ7 አይበልጥም ማለት ነው። ኤልዝ ሪተርን ዋይ ይላቸዋል። ስለዚህ ከአንዳንድ ዋይ ነው ሪተርን የሚያደርገው ኤልዝ ስቴትመንት ትክክል ስለሆነ። So you can use the returned value in your code. For example, an if statement. እሺ ዴፍ አለ ማክስ ኤክስ ዋይ if x greater than or equal to y return x else return y አለና if maximum of 6 ወይም 4 ከ6 እና ከ4 ማክሲመም 6 ነው። 6 greater than 10 ከሆነ ፕሪንት yes ይላቸዋል፣ ካልሆነ ፕሪንት ኖፕ ይላቸዋል። ስለዚህ ምንድነው አሁን ፕሪንት የሚያደርገው ኤልዝ ውስጥ ያለውን ነው። ቢካውስ ኢፍ ውስጥ ያለው ኮንዲሽን ትክክል አይደለም። 6 ከ10 ትልቅ ስላልሆነ ማለት ነው። ስለዚህ ኖፕ የሚል እንትን ታገኛላችሁ። Fill in the blanks to define a function that compares the lengths of its arguments and return the shortest one. So len y ከዛ return x አለዛ እዚህ ደግሞ return y. Once you return a value from a function, it immediately stops being executed. return አንዴ return ካረጋችሁ ቫልያችሁን ከፋንክሽናችሁ ስታፕ ያደርጋል ማለት ነው። ከዛው ላይ ኤክስኪዩት ማድረግ any code placed after the return statement won't be executed. ከሪተርን በኋላ የምትጽፉት ነገር ኤክስኪዩት አይሆንም። ለምሳሌ እዚህ ጋር ፕሪንት ብሎ እንደሚላችሁ this won't be printed። ይሄኛው ስቴትመንት ፕሪንት አይሆንም። 9 ነው የምታገኙት። 9 የትኛው ነው? ይሄኛው ነው። ጀስት እዛ
ፋንክሽናችን ስለሆነ ማለት ነው 4 5 የሚል ምናምን አድ ስለምናደርግ ሪተርን ስለሚያደርግ ይሄኛውን ግን ይሄኛውን ፕሪንት ምናምን የሚለውን ሪተርን አያደርግላችሁም። What is the highest number this function prints if called? የትኛው ስንት ነው highest number? def print numbers አለ ከዛ print 1 print 2 አለና ሪተርን ካለ በኋላ print 4 print 6 ይላችኋል እና ከሪተርን በኋላ ያለው ስቴትመንት ፕሪንት አይሆንም ብለናል። ስለዚህ print 1 እና print 2 ነው ኮምፔር የምናደርገው። ስለዚህ የትኛው ነው ትልቅ? 2 ነው ማለት ነው highest number። A function can only return once. Thus, if you need to return multiple values, you can use a list. Multiple times return እንዲያደርግላችሁ ከፈለጋችሁ ሊስትን መጠቀም ትችላላችሁ ነው የሚላችሁ እና እዚህ ጋር 12 እና 8ን ታያላችሁ። እንዴት አድርጎ ነው ይሄንን የሰጠው? መጀመሪያ a ስታር 2 አለ that means a times 2 ከዛ ኮማ b times 2 አላችሁ። የኤም ቫልዩ በ6 አሳይን አደረገ የቢን ደግሞ በ9 ስለዚህ 6 ጊዜ 2 12 ነው 9 ጊዜ 2 18 What do you think is the output of this code? def calc x y return x plus y comma x times y result ምን ይሆናል equal to 3 4 ስለዚህ በx ቦታ 3 በy ቦታ 4 ነው የምትተኩት ሶ ስንት ሆነ 7 ኮማ 12 ነው የሚሆነው ሊስት ውስጥ 7 ኮማ 12 ይሆናል። ከዛ ሪዘልት ውስጥ ደግሞ የሁለተኛውን አይተም ፈልግ ነው የሚለው ወይም ኢንዴክስ ነምበር 1 ስንት ነበር 7 እና 12 ነበር። ኢንዴክስ ነምበር 0 7 ነው ኢንዴክስ ነምበር 1 ደግሞ 12 ስለዚህ 12 ነው መልሳችን። Code coach, we need to calculate the area of a given rectangle. Your program needs to take the width and length as input and output the area of the rectangle. width እና lengthን እንደ ኢንፑት ይወስድና ኤሪያውን የሚሰራ ፕሮግራም ነው የምንጽፈው። Complete the area function which takes the length and width as arguments to calculate and return the area. Then call the function for the given inputs. To find the area of a rectangle, multiply the length by the width. እሺ ኮዳችን ምንድን የምናደርገው እዚህ ጋር ሪተርን እንዲያደርግ ነው የምንጽፈው። ሪተርን ኤክስ ታይምስ ዋይ። ስለዚህ ኮል ስናደርገው ምን እንበለው ፕሪንት እንበለውና ኤሪያ ከዛ ዊድዝ እና ሄት ነው ያለን አይደል? ስለዚህ ዊድዝ ኮማ ሄት ስለዚህ ያባዛልናል ኢንፑት ወይም የምናስገባው 42 እና 35 42 እና 35 ያስገባ ነው ሄት እና ዊድዝ ነው። ስለዚህ ያባዛና 1470 ሌላም ካስገባችሁ እንደዛው። What is the output of this code? def sum x አለ result equal to 0 for I in range x እሺ result equal to result plus I return result ከዛ መጨረሻ ላይ print sum 4 ይላችኋል እና ሬንጅ እንዴት ካልኩሌት እንደምናደርግ አይተን ነበር ያኔ። ሶ ከ0 እስከ 4 ያለውን እናውጣ ነው የፈለገው። 4 ማለት አራተኛውን ኢግኖር እናደርጋለን 0 1 2 3ን ያወጣላችኋል እና ያንን ነው አድ የምናደርገው። ሶ 0 ሲደመር 1 ሲደመር 2 ሲደመር 3 ስንት ይሆናል? 6 አራተኛው ኢግኖር ስለሚሆን ማለት ነው ኦሚስ ስለምናደርገው። እሺ የመጨረሻው ቶፒክ ኮመንት ኤንድ ዶክስትሪንግ። ኮመንት በቀላሉ ብዙ እንትን ሳናወራ
በሃሽታግ ነው ወይም በሃሽ ነው በሃሽ ሲምቦል በመሰላል ሲምቦል ማለት ነው የምንጽፈው ፓይተን ላይ ኮመንት ስንጽፍ። ፊል ዘ ብላንክ ቱ ኮመንት አውት ዘ ቴክስት እንደምናደርገው ኮመንት ሃሽ ሲምቦል እንጠቀማለን። ኮመንቱ ኢግኖር ነው የሚሆነው ጀስት ኮምፓይለሩ አያይላችሁም። የሆነ ሜሴጅ ለማስቀመጥ ስትፈልጉ ትጠቀሙታላችሁ፣ ይጠቅማችኋል ማለት ኮመንት። ኮድ ውስጥ ኢፌክት የለውም። ዩ ካን ሃቭ መልቲፕል ኮመንትስ ኢን ዩር ኮድ ጀስት ሃሽ ሲምቦል በመጠቀም ብዙ ኮመንቶችን መጻፍ ትችላላችሁ። ዋት ኢዝ አውትፑት ኦፍ ዲስ ኮድ? ኤክስ ኢኳል ቱ 5 ነው። ከዛ ሃሽ ያደርግና ይሄኛው ኮመንት ነው አይታይም፣ እንተዋለን። ከዛ ኤክስ ፕላስ ኢኳል ቱ 2 ይላችኋል። ስለዚህ 5 ነው ኤክስ ላይ 2ን ደምር ነው የሚለው። ስለዚህ ፕሪንት ኤክስ ስትል 7ን ያወጣል። ዶክ ስትሪንግ ደግሞ 3 ኮት ነው የሚጠቀመው። ፕሪንት ውስጥ ሳይሆን ፕሪንት ውስጥ ካደረጋችሁ መልቲፕል ላይን ለመጻፍ ይጠቅማችኋል። ግን ከፕሪንት ውጭ ከሆነ እንደ ኮመንት ነው። ጀስት እንደምታዩት እዚህ ጋር እዚህ ጋር ራሱ ይታያል እና ብዙ ጀስት ዶክመንት ለመጻፍ ከፈለጋችሁ ይሄንን መጠቀም ትችላላችሁ። እንደ ኮመንት ነው የሚያየውና ጀስት ዲፋይን ለማድረግ ከፈለጋችሁ ኮዳችሁ ምን ለማለት እንደፈለገ ከእናንተ ለሚሰራው ሰው ዲፋይን ለማድረግ ከፈለጋችሁ እና መልቲፕል ላይን ከሆነ የምትጽፉት ኮመንት እቺን ነገር መጠቀም ትችላላችሁ። ካን ዶክ ስትሪንግ ኮንቴን መልቲፕል ላይን ኦፍ ቴክስት? የስ። ዶክ ስትሪንግ አክት አስ ዶክመንቴሽን ፎር አዘር ዴቨሎፐርስ who use your function. Rearrange the code to create a valid docstring for the function containing a text. እና ፋንክሽኑ ይሄን ይመስላል። እቺም መሀል ትከታለ። ይሄን ይመስላል ፓይተን ፎር ቢጊነርስ የሚለውን ጨርሰነዋል። እና እዚህ ጋር እንደምታዩት ኮንግራጁሌሽን ምናምን ብሎ ሰርቲፊኬት ይሰጣችኋል ከጨረሳችሁት ማለት ነው። ኮድ ፕሮጀክቶቹን እና ሌሰኖቹን ሁሉንም ከጨረሳችሁ ኮንግራጁሌሽንስ ብሎ ሰርቲፊኬት ይሰጣችኋል። እና ይህን ይመስላል ሰርቲፊኬቱ። እንዲህ አይነት ነው። የኢትዮጵያን ኤዱኬሽን ኩዌስችንስ ነው የሚለው። ጀስት በዩቲዩብ ቻናል ስም ነው የከፈትኩት እና ስማችሁን ማድረግ ትችላላችሁ። እንዲህ ሰርቲፊኬት ይሰጣችኋል። ሌሎችን እናያለን ቀጣይ ላይ። እና ፕሊስ ፕሮግራሚንግ ላንጉጆችን በጣም ፕራክቲስ አድርጓቸው። እዚህ ላይ ኮድ ፕሮጀክቶች ብዙ ኮድ ፕሮጀክቶች አሉ ለእናንተ እየተወኩላችሁ የሚሄደው ማለት ለምሳሌ ሰርች ኢንጂን የሚል አለ እዚህ ጋር እና በራሳችሁ ስሩት። እነዚህን ጀስት ምን ያህል እንዳወቃችሁ ምን ያህል እንደተለማመዳችሁ ለማወቅ ኮቾች አሉ ይጠቅማችኋል። ሞጁል ኤግዛም ምናምን የሚል አለ እዚህ ጋር ለምሳሌ ሞጁል ምናምን የሚል አለ እና እነሱን ጥያቄዎቹን ስሩ ከተረዳችሁት በኋላ ማለት ነው። እና ሶሎ ለርንን ተጠቀሙ። ሶሎ ለርን ምርጥ አፕሊኬሽን ነው። ፕሮግራሚንግ ላንጉጆችን ይነግራችኋል። ቪዲዮዎቻችንን ላይክ አድርጉ። ሰብስክራይብ ካላደርጋችሁ ደግሞ ሰብስክራይብ አድርጉን። ቴንክ ዩ